አራተኛው ዞር የአረንጓዴ አሻራ መርሃ ግብር ተጀመረ። በማስጀመሪያ መርሃ ግብሩ የኢትዮጵያ የቀድሞ ጠቅላይ ሚኒስትር አቶ ኃይለ ማርያም ደሳለኝ፣ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ፣ የክልል ርዕሳነ መስተዳድሮች፣ የፌዴራልና የክልል መንግስታት ከፍተኛ የስራ ኃላፊዎች፣ አምባሳደሮች፣ የሃይማኖት አባቶች ተገኝተዋል። አሻራችን ለትውልዳችን በሚል መሪ ሐሳብ በሚካሄደው የዘንድሮው የአረንጓዴ አሻራ መርሃ ግብር 6 ቢሊዮን ችግኞችን ለመትከል ታቅዷል። ኢትዮጵያ ከ2011 ዓ.ም ጀምሮ በተከታታይ 4 ዓመታት 20 ቢሊዮን ችግኞችን ለመትከል ግብ ይዛ እየሰራች ትገኛለች። ዘንድሮ የሚካሄደው የ6 ቢሊዮን ችግኞች ተከላ በእቅዱ መሰረት ከተከናወነ በአራት ዓመት የተያዘው 20 ቢሊዮን ችግኞች የመትከል ግብ ከእቅድ በላይ ይሳካል ማለት ነው። ባለፉት 4 ዓመታት የተተከሉ ችግኞች አማካይ የጸደቁት ምጣኔ ከ80% በላይ መሆኑ የተነገረ ሲሆን፣ በዚህ ዓመት እንደ አየር ንብረቱ ተስማሚ የሆነ ችግኝ ለመትከል በትኩረት እየተሰራ ነው ተብሏል። በዚህም ለደን ዛፍ፣ ለጥምር ደን እርሻ፣ ለምግብ የሚያገለግሉ፣ ለመኖ የሚውሉና የተለያዩ ሀገር በቀል ችግኞች ለተከላ መዘጋጀታቸው ታውቋል።